አረጋ ከበደለ እና ማይ ካሜራ ያቀርቡት ምንድነው? አፋቸው ብቻ እየቀረ ይሆን? ስለ ሰላም ያወራሉ፣ ስለ ልማት ያወራሉ፣ ስለ ምርታማነትም ያወራሉ። ወሬያቸው ሁሉ ቸር ነው፣ ንግግራቸው ሁሉ ጥሩ ነው። ከሰሞኑ የአማራ ክልል ምክር ቤት ስብሰባ ንግግራቸው ቀደም ብሎም እንዲሁ ነበሩ። ሰላም ነው ይሉ ነበር። ክልሉ ሙሉ ጦርነት ውስጥ በገባ ወቅት የተሾሙት አቶ አረጋ ከበደ እንዲህ ያሉ ርዕሰ መስተዳደር ሆነዋል። ያሳዝናሉ። ሰላምና ጦርነት የተምታታባቸው ብቸኛው ርዕሰ መስተዳደር ሳይሆን አይቀርም። ከዚህ ቀጥሎ ሳንጨምር ሳንቀንስ፣ ሳናቀል ሳናከብድ ዓለም ያወቀውን፣ ፀሐይ የሞቀውን ወይም ዓለም አቀፍ ሚዲያዎች የዘገቡትን የዜጎች እልቂትና የአረጋ ከበደን ተቃራኒ ምክር ቤት ገለጻን ስንሰማ ለአቶ አረጋ የቴዲ አፍሮን ሰላም የሙዚቃን በመጋበዝ ነው። ደልቶኝ የሞላ ኑሮ መኖር ባልጠላም፣ ገንዘብ ለማግኘት ብዬ አላጣም ሰላም። ክቡር አቶ አረጋ ከበደ ሆይ፣ ምን ነው እንደ መልካም ንግግሮ በሆነና እመረዋለሁ ያሉት ክልል ሰላም በሆነና ደስ ባለን። እውነት ለመናገር እርሶን የመውቀስ ሱስ ኖሮን አይደለም። ከአፉ የሚወጣው ሰላማዊ ንግግርና ከሰማይ የሚወርደው ድሮን ከምድር የሚተኮሰው የጦር መሳሪያ አይነት የት ነው የሚያርፈው የሚለውን ጥያቄ ስለማይመልስልን ነው። ጉዳዩ ከሚዲያ ባለሙያ ከመድረሱ በፊት የምክር ቤቱ አባላት አልጠየቁትም። ህዝባችን እያለቀ ነው። ሞቱ፣ ስደቱ፣ ርዛቱ፣ በዛ ላይ መታገቱና ለእገታ ማስለቀቂያ ከፍተኛ ገንዘብ መጠየቁ እንዲሁም መፈናቀሉ አብቅቶ ክልላችን ሰላም የሚያገኘው መቼ ነው ብሎ የጠየቁት አንድ ለእናቱ የሆነ የምክር ቤት አባል የለም። ከሌለ የጋራ ሞት ነው። ምክር ቤቱ ተያይዞ ነው የሞተው። ጠያቂ የምክር ቤት አባል ቢኖር የዚህን ያህል አስተዛዛቢ ንግግር ላይ ያሰሙ ይችላሉ። በእርግጥ ክልል ምክር ቤቱ ዘግይቶ ነው ስህተቱ የሚገባው። ባለፈው ጦርነቱ ከጀመረ በርካታ ጊዜያት በኋላ መከላከያ ሰራዊት ወደ አማራ ክልል የገባው ክልል ምክር ቤቱ ሳይመክርበት ነው ያለው እጅግ በጣም ዘግይቶ ነበር። በደብዳቤ ፈርሞ የፌዴራል መንግስትን ከአቅሜ በላይ ነው ብለው ያሳወቁት የቀድሞ ርዕሰ መስተዳደር ዶክተር ይልቃል ከፋለ ነበሩ። ዶክተር ይልቃል አማራ ይሞት ዘንድ ፈርሞ የፈቀዱ ተብሎ በታሪክ ጥቁር ነጥብ ይጠቀሳሉ። ተጠያቂ የሚሆኑበት ጊዜም ሩቅ ላይሆን ይችላል። የፈጸሙት ስህተት የአማራን ህዝብ የሚያሳዝን ነው። እሳቸውን የተኩት አቶ አረጋ ከበደም ተመሳሳይ ስህተት እየፈጸሙ መሆናቸውን በርካቶች ይስማማሉ። አረ የአቶ አረጋስ ትንሽ አስቂ ነገርም ያለው ይመስላል። ቢያንስ በክልሉ የተለያዩ አካባቢዎች በየጊዜያቱ የሚፈጸመውን የድሮን ጥቃት መቃወም ቢያቅታቸው እንኳን ስለ ጉዳዩ ማብራሪያ መስጠት ሲገባቸው በክልላችን አስተማማኝ ሰላም እያመጣን ነው አይነት ገለጻ ሰጥተዋል። ቢቢሲ በአማራ ክልል የተፈጸመውን የድሮን ጥቃት የዘገበውን አንብበውታል? ምናልባት ያሉበት ቦታ ክልል ውስጥ ከሆነ ኢንተርኔት ስለሌለ ዓለም አቀፍ ሚዲያዎች በአማራ ጉዳይ የሚዘግቡትን ላይከታተሉ ይችላሉ። ብቻ ቢቢሲ እርስዎን የምክር ቤት ንግግር ጥያቄ ውስጥ የሚከት ዘገባ ይዞ የወጣው ከስብሰባ አዳራሽ ሳትወጡ መሆኑ ያስገርማል። ከሰሞኑ በምክር ቤቱ ስብሰባ አቶ አረጋ ክልላችን ሰላም ነው ሲሉ ቢቢሲ የድሮን ጥቃቱን ይፋ ማድረጉ ይታወቃል። ዘገባውን በማስታወስ ስንገርበው እንዲህ ነው። በአማራ ክልል ሰሜን ሸዋ ዞን ሞጃና ወደራ ወረዳ ከሰሞኑ የድሮን ጥቃቶች ደርሰው በርካታ ሰዎች ለሞትና ለአካል ጉዳት ሰለባ መሆናቸውን ቢቢሲ ዘርዘር አድርጎ ዘግቧል። ቢቢሲ በዘገባው ሰኞ የካቲት 11 ቀን 2016 ዓ.ም በአንድ አይሱዙ የጭነት ተሽከርካሪ ላይ በተፈጸመ የድሮን ጥቃት በርካታ ሰዎች መገደላቸውን የአይን እማኞችና የአካባቢ ነዋሪዎች ነግረውኛል ብሏል። ከወረዳ ዋና ከተማ ሰላ ድንጋይ ወጣ ብላ ከምትገኝ ሳሲት ከተባለች አነስተኛ ከተማ የተነሳው ተሽከርካሪው ጋውና መውረጃ ላይ ልዩ ስሙ ፈላ መገንጠያ በተባለ አካባቢ ሲደርስ ጥቃቱ እንደተፈጸመበትም ከምንጮቼ ማረጋገጥ ችያለሁ ብሏል። በተሽከርካሪው ውስጥ ከ50 በላይ ተጓዦች እንደነበሩ ተገምቷል። ተሽከርካሪው ተሳፋሪዎችን እያወረደ እያለ ጥቃቱ መፈጸሙን ለቢቢሲ የተናገሩ አንድ የአይን እማኝ ለክርስትና የወጡ 16 የቅርብ ዘመዶቻቸው መገደላቸውን ገልጸዋል። እኔም ማውቃቸው ብቻ የእኔ ቤተሰቦች የሆኑ የአባቴ ወገኖችና የእናቴ ወገኖች ከ16 ሰው በላይ ሰዎች አልቀዋል ሲሉ የሟቾችን ቁጥር 30 ይደርሳል ብለዋል። ጥቃቱ ከረፋዱ 5 ሰዓት እስከ 6 ሰዓት ባለው ጊዜ እንደደረሰ የተናገሩት የአካባቢው ነዋሪዎች ክስተቱን እልቂት ነው ሲሉ ነው የገለጹት። ከሟቾች ውስጥ አክስታቸውና አጎታቸው እንደሚገኙበት የተናገሩ ሌላ የአካባቢው ነዋሪ በጥቃቱ ሙሉ ቤተሰቦች እንደተገደሉ መናገራቸውንም ዘገባው አክሏል። አጠቃላይ ሟቾቹን ቁጥር 30 ይሆናሉ ያሉት ምንጮች በአያቱ ቅፍ ውስጥ ነበር የተባለው ክርስትና የተነሳው ሕፃን እንደ ድል ጉዳት ሳይደርስበት በሕይወት ተርፏል። ሕፃኑን እግዚአብሔር አተረፈው፣ ምንም አልተነካም በማለት እናትና አባቱን ጨምሮ የሕፃኑ ሙሉ ቤተሰብ በጥቃቱ መገደላቸው ታውቋል። በጥቃቱ የተገደሉ ሰዎችን ማንነት የሚጠቅሱ አንድ የሃይማኖት አባት ድምፅና ጥቁር ጭስ አይተው ጥቃቱ ወደ ተፈጸመበት ስራ ማቅናታቸውን ይናገራሉ። ለቅሶ በሆነ ጊዜ፣ ክርስትና በሆነ ጊዜ የዘመድ መኪና እየያዘ ይሄዳል ሲሉ በአካባቢው ሰው በጭነት ተሽከርካሪ መጓዙ የተለመደ መሆኑን ጠቅሰው ተሽከርካሪው የክርስትና ተጓዦች የቤተሰብ ንብረት እንደሆነ ተናግረዋል።
በአካባቢ ሲደርሱም ከህፃናት እስከ አረጋውያን አስክሬን ማየታቸውን ለቢቢሲ ገልጸዋል። ቢቢሲ ከዚህ ቀደም በክልሉ የተፈጸሙ የድሮን ጥቃቶችን ተከታትሎ ይዘግብ ነበር። ባለፉት 7 ወራት በክልሉ በርካታ የድሮን ጥቃት መድረሱ ተዘግቧል። ከዚህ ባሻገር በቅርቡ በመራዊ ከተማ የተፈጸመውን ዘግናኝ ጭፍጨፋ በመዘገብ ቢቢሲ ቀዳሚ ነበር። ከቢቢሲ ቀጥሎ ዘጋርዲያንና ሌሎች ዓለም አቀፍ ሚዲያዎች የመራዊ ጭፍጨፋን በስፋት መዘገባቸው የሚታወስ ነው። ዓለም እንዲህ የጮኸበትን አረጋ ከበደ ምንም አይነት ማብራሪያ አልሰጡበትም። ክልሉን እመራዋለሁ ካሉ በክልሉ ለተፈጸሙት ወንጀሎች መረጃ መስጠት የአንድ መሪ ግዴታ ነበር። አቶ ረጋ ግን ግዴታቸውንም በቅጡ የተረዱ አይመስልም። ከዚህ አንጻር ለአሜሪካው ልዩ መልእክተኛ ማይክ ሀመር ምን ብለውት ይሆን? መቼም ሊሉት የሚችሉት እኔ ሳልረጋጋ ህዝቡን ለማረጋጋት ስል ሰላም ነው ብያለሁ፣ እርስዎ በሚያውቁት ግን ክልላችን ሰላም አይደለም የሚል እንደሚሆን ተገማች ነው። ምክንያቱም አሜሪካ የድርድር ጥያቄ ያቀረበችው ከተሰጣት መረጃ በመነሳት ነው። ጦርነቱ አደገኛ ደረጃ ላይ መድረሱ ባይነገራት ኖሮ ልዩ መልእክተኛዋን ደጋግማ አትልክም ነበር። ልዩ መልእክተኛው አረጋ ከበደን በዝግ እንዳወያዩ ይነገራል። የአቶ አረጋ ምላሽ እንደኔማ ቢሆን እንደራደር ነበር የሚል ቢሆንም የፋኖ ኃይሎች አንደራደርም ማለት የአቶ አረጋን ሚና አሳንሶታል። በክልሉ ያላቸው አስተዳደራዊ ሚና ወርዷል። ባይወርድ ከዚህ ቀደም የእጅ ስጡ ጥሪያቸው በሰራ ነበር። የእጅ መስጫ ቀን ሲቆጥር የነበረው ክልላዊ መንግስታቸው ራሱ እጅ ሳይሰጥ አይቀርም። ስለዚህ አሜሪካ አቶ አረጋን ከማግኘት ይልቅ የፋኖ ኃይሎችን ማግኘት ላይ ትኩረት በማድረግ እየጣረች ይመስላል። አሜሪካ ከፋኖ ኃይሎች ጋር ድርድር ይጀመር ያለችው በግልጽ ነው። እስከዛሬ ፖለቲካዊ ንግግር ቢደረግ ጥሩ ነበር የሚል ምክር ነው ስትለግስ የቆየችው። አምባሳደር ማይክ ሀመር ከባልደረቦቻቸው ጋር በመሆን በሰጡት መግለጫ በመንግስትና በአማራ ክልል በሚንቀሳቀሱት የፋኖ ኃይሎች መካከል ንግግር እንዲጀመር ጠይቀዋል። በኢትዮጵያ አሜሪካ አምባሳደር የሆኑት አርቪን ማሲንጋ በኢትዮጵያ ለተከሰቱ ችግሮች ወታደራዊ አማራጮች መፍትሄ እንደማይሆኑ ተናግረዋል። አምባሳደሩ የሰላም አማራጮችን አሜሪካ ለመደገፍ ቁርጠኛ መሆኗንም አክለው ገልጸዋል። አቶ አረጋ ከበደ ግን አሜሪካ ምን አለፋሽ እኛ የፋኖን እንቅስቃሴ ተቆጣጥረነዋል አይነት ማብራሪያ ነው የሰጡት። ይህን ያሉት የአማራ ክልል ምክር ቤት ጉባኤ በሚካሄድበት ነው። በጉባኤው ላይ ርዕሰ መስተዳደሩ አቶ አረጋ ከበደ ባደረጉት ንግግር የፋኖን እንቅስቃሴ ተቆጣጥረነዋል ብለዋል። በክልሉ ጥቂት ቀበሌዎች በስተቀር አብዛኛው አካባቢ በእጃችን አስገብተናል ሲሉም ተናግረዋል። ታዲያ አቶ አረጋ ከበደ በእርግጥ በምክር ቤት ባሰሙት ንግግር መሰረት በአስተዳደሩ ከተሞችን ከተቆጣጠረ የፋኖ ኃይሎች እንቅስቃሴንም መቆጣጠር ከቻለ የፌዴራል መንግስትና የአሜሪካው ልዩ መልእክተኛ የድርድር ጥሪ ለምን ያቀርባሉ? የሆነ ሆኖ አቶ አረጋ ከበደ ክልሉ ከባድ ጦርነት ውስጥ መሆኑን፣ ሰላማዊ ዜጎች በድሮን እየተጠቁ መሆኑን በማስተባበል ከቀጠሉ የቀረው አፎ ብቻ ነው ማለት ነው። ይህ ባይሆን ኖሮ የክልሉን ነባራዊ ሁኔታ በዚህ ልክ ለማስተባበል አይሞክሩም ነበር። የፌዴራልና የክልል ርዕሳነ መስተዳደሮችን በክልል ከተሞች ወስዶ ካባ በመሸለም አዲስ አበባ ድረስ ሄዶ ውዳሴ በማቅረብ ሰላም ነው፣ ክልሉና የፋኖ እንቅስቃሴን ተቆጣጥረነዋል ዜና የተደቀነውን አደጋ መመከት አይቻልም። አስሮ በፋኖ ኃይሎች መፍረሱ ከተነገረ ቆይቷል። ተቆጣጥረነዋል ያሉት የፋኖ እንቅስቃሴም እየተጠናከረ ነው የመጣው። የሰላማዊ ሰዎች እልቂትም በዓለም አቀፍ ተቋማት ጭምር እውቅና እያገኘ ነው። በአማራ ህዝብ ላይ የሚደርሰው ጭፍጨፋ እውቅና ሊሰጠ ይገባል ሲል የተባበሩት መንግስታት ድርጅት ይፋ ባደረገው መረጃ አስታውቋል። የድርጅቱ የሰብአዊ መብት ኮሚሽን ባወጣው ሪፖርት በአማራ ክልል እየተባባሰ የመጣው የንጹሐን እልቂት እንዳሳሰበው ይታወቅልኝ ብሏል። በአዲስ መልክ በዓለም አቀፍ መገናኛ ብዙሃን የተዘገበውን ጅምላ ጭፍጨፋ ጨምሮ በአማራ ክልል የተፈጸሙ የድሮን ጥቃቶችን አያይዞ የሚያጣራ ዓለም አቀፍ አጣሪ ቡድን እንዲገባም ጠይቋል። ከዚህ ቀደም አምነስቲ ኢንተርናሽናል ተመሳሳይ ጥያቄ ያቀረበ ሲሆን መርማሪ ጋዜጠኞች ጥቃቱ ወደ ተፈጸመበት ክልል አምርተው የተጣራ መረጃ አቅርበው ወንጀሎች እንዲጠየቁ ትወታ እየተደረገ ነው። አሜሪካን በመራ የተፈጸመውን ጭፍጨፋ ዋቢ በማድረግ ወንጀሎች እንዲጠየቁ ማሳሰቢያ መስጠቷ ይታወሳል።